በዚህ ቪዲዮ ላይ የሕክምና ኢንዱስትሪ ከባዮሎጂ ጋር ያለውን ትስስር እናያለን። የሕክምና ኢንዱስትሪ በእንግሊዘኛ ሜዲካል ኢንዱስትሪ ይሆናል ማለት ነው። የሕክምና ሳይንስ በሽታን የማከምና የመከላከል ስነ ጥበብ ነው። የሕክምና ሳይንቲስቶች ደግሞ በቴክኖሎጂ ድጋፍ ውጤታማ ሕክምናዎችን እና የተሻሉ የመድኃኒትን ለማፍራት ጊዜያቸውን ይጠቀማሉ። የሕክምናው መስክ ሁሌ ይለዋወጣል። እንግዲህ የዛሬ 50 ዓመት የነበረው ሕክምናና ዛሬ ያለው ሕክምና አንድ አይደለም። ይሄም ሊሆን የቻለው በባዮሎጂ ድጋፍ ሐኪሞች ወይም ሕክምና ሳይንቲስቶች ሕክምናን ለማሻሻል ብዙ ጥናት ለሚያደርጉ መድኃኒቶቻችንም ቢሆኑ በጣም ተሻሽሏል። መቼ የዛሬ 50 ወይም የዛሬ 100 ዓመት ያሉት መድኃኒትና አሁን ያሉት መድኃኒቶች ምንም አይገናኙም። መድኃኒቶችንም ማሻሻል የተቻለው በባዮሎጂ ድጋፍ ብዙ ጥናቶች እየተደረጉ አዳዲስ መድኃኒቶችን እየተመረቱ ነው። ስለዚህ በባዮሎጂ አማካኝነት ወይም በባዮሎጂ ድጋፍ አዲስ መድኃኒቶችን ጥቅማቸውንና ጉዳታቸው በጥናት ማወቅ ይቻላል። አሁን እዚህ ጋር ላሳያችሁ የምፈልገው መድኃኒት ሲባል በእንግሊዘኛ ደግሞ ድራግ ማለት ነው። ድራግ መድኃኒት ሲባል ምን ማለት ነው? አብዛኛው ጊዜ የሰው ሰራሽ ኬሚካል ውህደቶች ሲሆኑ አንዳንዴም የተፈጥሮም ውጤቶች ሊሆኑ ይችላሉ። ለማንኛውም መድኃኒት ግን የሚባለው ቃል የሚሰጣቸው ማንኛውም የሰውነት ክፍል ላይ የሚያመጣው አስተዋጽኦ ይኖራል ማለት ነው። ስለዚህ የሆነ አይነት አስተዋጽኦ ይኖራል። አሁን በባዮሎጂ ድጋፍ ደግሞ ይሄን አስተዋጽኦ የሚጠቅም ነው ወይስ የሚጎዳ ነው ብሎ መጠናት አለበት። አንድ መድኃኒት ከሚሰራው ጥቅም የበለጠ ጉዳት የሚያመጣ ከሆነ ጥሩ አይደለም፣ ያንን አንጠቀመውም ማለት ነው። አንድ መድኃኒት ግን ጥቅሙ ከጉዳቱ በጣም የተሻለ ከሆነ ወደ ጥቅሙ እንሄዳለን፣ እንጠቀማለን፣ ወይንም ጉዳት የሚያመጣውን ነገርም ማስወገድም ሁሉ ሊቻል ይችላል በባዮሎጂ ድጋፍ። ለምሳሌ አንድ በጣም የሚታወቅ መድኃኒት አለ፣ አንቲባዮቲክ። አንቲባዮቲኩን አንቲባዮቲክ ማለት ነው። እቺ አንቲ የምትለዋ ቃል ጸረ ማለት ነው። አንታይ ከሚለው ከላቲን ነው፣ ጸረ ማለት ነው። ባዮቲክ ደግሞ ከዚህ በፊት እንደተነጋገር ነው ባዮ የሚለውን ባዮሎጂ የመጣበት ባዮ ማለት ከህይወት ጋር የተያያዘ ነው አይደለ? ስለዚህ ባዮቲክ ከህይወት ማለት ነው። አንቲ ደግሞ ጸረ ማለት ነው፣ ጸረ ህይወት። ስለዚህ አንቲባዮቲኮች ጸረ ህይወቶች ናቸው፣ ወይም የሚገል መድኃኒት ነው ማለት ነው። እና ምንድን ነው ግን የሚገለው? አንቲባዮቲክ ዋና ጥቅሙ የመራጭ መርዛማነት አለው፣ ወይንም ሴሌክቲቭ ቶክሲሲቲ ይባላል በእንግሊዝኛ። ሴሌክቲቭ ቶክሲሲቲ ይመርጣል። ሲገል መርጦ ነው የሚገለው፣ ሁሉንም ሳይሆን እየመረጠ ነው የሚገለው። አብዛኛዎቹ አንቲባዮቲክ ባክቴሪያዎችን ነው የሚገሉት። እና አሁን አንድ ምሳሌ ብንመለከት፣ ለምሳሌ እናንተ ጨጓራችሁን አመማችሁ እንበል እና የጨጓራ ቁስል ሆኗል። በጣም ስትበሉም ያቃጥላችኋል፣ ምናልባት ደምም ታይታችሁ ሊሆን ይችላል። እና ሐኪም ቤት ሄዳችሁ ትመረመሩና ከዛ ሐኪሙ የጨጓራ በሽታ የሚያመጣ ባክቴሪያ ውስጣችሁ ተገኝተዋል ብሎ ቢነግራችሁ እሱን ምን ለማየት እዚህ ጋር ያለውን ስዕል ብንመለከት እነዚህ የጨጓራ በሽታ የሚያመጡ ባክቴሪያዎች ከውሃም ከቆሻሻም ነገር ሊመጣ ይችላል። እና የሚያደርጉት ምንድን ነው? የእኛ ጨጓራችን ሲጀመር ብዙ አሲድ አለው፣ ምግብ የሚፈጨው አሲድ አለ። እና ከአሲዱ እና የጨጓራችን ስጋ መሀል ደግሞ የሚሸፍን ተፈጥሯዊ የሆነ የሚሸፍን እንደ ሚውከስ ሌየር ይባላል፣ እንደ ንፍጥ ዘር ያለው አሲዱን ማያሳልፍ ሽፋን አለው።
ስጋው ጋር ይደርስም አሲዱ ስጋችን አይጎዳም። እነዚህ ባክቴሪያዎች ግን የምታዩት ከገባ ሰውነታችን ውስጥ እዛ ጋር ስጋው ጋር ሆነው ይሄንን ሽፋኑን ይበሉታል። ሽፋኑን ይበሉትና የሰፋ የሰፋ ይላል ሽፋኑ። እነሱም ይዋለዳሉ እዛ ውስጥ። በኋላ ሽፋኑን በሙሉ ለሙሉ ካነሱት ቀጥታ ሆዳችን ውስጥ ያለው አሲድ ስጋችንን ያገኛል እና ስጋችን መመዝመዝ ይጀምራል እና ቁስል ይፈጥራል ስጋችን ውስጥ ማለት ነው። ወይም አልሰር፣ የጨጓራ ቁስል ወይም አልሰር የሚባለው እዚህ ጋር ይፈጠራል። ይሄ አሲድ ይሄን ነው የሚሰራው። አሁን እናንተ ሐኪሙ ይሄንን አሲድ ማነው ይሄን ባክቴሪያ ቢገኝባችሁ እናንተ ሰውነት ውስጥ የሚታዘዝላችሁ ነገር ይኖራል። አንቲባዮቲክ ይታዘዝላችኋል። የሚታዘዝላችሁ አንቲባዮቲክ አይነት ደግሞ ለዚህ ባክቴሪያ ለየት ያለ ባክቴሪያ ነው። ለሱ እሱን የሚገለውን አይነት ነው የሚታዘዝላችሁ። አንቲባዮቲኩ እንደዚህ አይነት መድኃኒቶች ናቸው። አንቲባዮቲኩን ስትውጡ ባክቴሪያውን ይገላል እንጂ የእናንተን የራሳችሁን የጨጓራችሁን ህዋሳትን አይነካም። የባክቴሪያዎችን ብቻ ነው የሚገለው እንጂ የሰውነታችሁን ህዋሳትን አይነካም ይሄ መድኃኒት። ያው የእኛም ህዋሳት ህይወት አለው፣ ባክቴሪያዎችም ህይወት አላቸው። ግን ይሄ አንቲባዮቲክ ባክቴሪያ ብቻ መርጦ የሚገል ስለሆነ መራጭ መርዛማነት ወይንም ሴሌክቲቭ ቶክሲሲቲ በሚለው ይታወቃል፣ አንቲባዮቲክ ማለት ነው። አሁን እነዚህን ሶስት ጥያቄዎች ልጠይቃችሁ። እስቲ መድኃኒት ሁሉ ጠቃሚ ነው? ስለዚህ እስቲ አስቡ፣ መድኃኒት ሁሉም መድኃኒቶች ጠቃሚ ናቸው? ሌላ ደግሞ መድኃኒት በራሳችን ፍላጎት መውሰድ እንችላለን? አሁን ጓደኛችሁም ልክ እንደ እናንተ የጨጓራ ህመም ስሜት ቢኖራቸው የእናንተን መድኃኒት ለእነሱ መስጠት ይቻላል? እሱ አግባብ ነው? ከዛ ደግሞ መድኃኒት ስንወስድ ምን ጥንቃቄዎችን መውሰድ ይኖርብናል? አሁን የመጀመሪያው ጥያቄ ጋር ስንመለስ መድኃኒት ሁሉ ጠቃሚ ነው ወይ የሚለው ላይ ይሄ መልሱ አይደለም ነው። ሁሉም መድኃኒት ጠቃሚ አይደለም። አንዳንድ መድኃኒቶች ጉዳት ሊኖራቸው ይችላል እና እኛ ሁሌ መጠንቀቅ አለብን። አንደኛ ነገር ሐኪም ሁሌ መድኃኒት ማዘዝ አለበት። ካለ ሐኪም ትዕዛዝ መድኃኒት መውሰድ የለብንም። ምክንያቱም ካለ ሐኪም ትዕዛዝ መድኃኒት ከወሰድን ሰውነታችን ላይ ጉዳት ልናመጣ እንችላለን። ምክንያቱም መድኃኒቶች ብዙ ከዚህ በፊትም እንዳልኩት መድኃኒት ማለት የሰውነት ክፍል ላይ አስተዋጽኦ ያላቸው የኬሚካል ውህደቶች ስለሆኑ መጥፎ አስተዋጽኦ ሊሆንም ስለሚችል እኛስ ካላወቅን ድረስም እንደሚያደርግ ሐኪም ሳያዝ ሳንመረመር ሐኪም ሳያዝ መድኃኒት መዋጥ የለብንም። አሁን ሰምታችሁ ከሆነ አደንዛዥ እጽ የሚባሉ መድኃኒቶች አሉ፣ ወይንም በእንግሊዝኛ ድራግዝ ነው እነሱ የሚባሉት። አብዛኛው መድኃኒቶች በአላግባብ ሲወሰዱ ወይም በጣም በብዛት ሲወሰዱ፣ ካለ ሐኪም ትዕዛዝ ሲወሰዱ ሰውነታችን ውስጥ ሱስ ሊፈጥሩብን ይችላሉ። አንዳንድ አደንዛዥ እጾች ለምሳሌ የህመም ማስታገሻዎች ሲሆኑ በጣም ብዙ ለረዥም ጊዜ ሲወሰዱ ግን ሰውነታችን ሱስ ይይዘውና ካለሱ ህመም ማስታገሻ ምንም ነገር ማድረግ አይችልም እና ያ ሰው ሱስ ይይዘዋል። ያም ሰው ብዙ አይነት ጉዳት ሊደርስበት ወይም ሊደርስባት ይችላል ሰውነቷ ላይ። እዚህ ጋር አንድ ምሳሌ ማሳያችሁ፣ የአንድ ሱሰኛ ሰው የጭንቅላት ወይም የአንጎሉ ፎቶግራፍ ተነስቶ ነው በኤክስሬ የሚያነሳ አይነት ኤምአርአይ የሚባል የውስጥ አንጎሉን የህዋሳት ስራቸው እንዴት እንደሚሰሩ የሚያይ ፎቶ ተነስቶ ነው። አሁን በግራ በኩል የምታዩት ይሄኛው በግራ በኩል የምታዩት የጤነኛ ሰው የአንጎል ህዋሳቶችን ያሳያል። እና እዚህ ቢጫ እና ቀይ የሚሆነው
በጣም ጥሩ እየሰሩ የሆኑትን ህዋሳት ብዙ ስራ እየሰሩ ያሉትን ህዋሳት ያሳያል። ጠቆር ያለው ደግሞ ሰማያዊና ወደ ጠቆር የሄደው ደግሞ ብዙም ስራ የለም እዚህ ውስጥ ወይም ህዋሳት የሉም በህይወት ወይ ህዋሳት እዚህ ጋር የሉም ወይ እዚህ ጋር ስራ አይሰራም። ዋና ህዋሳቶቹ ያሉት ጥግ ጥግ አካባቢ ነው እና ወደ ፊት ለፊት ማለት ነው። አሁን በቀኝ በኩል ደግሞ የሱስ የያዘው ሰው አንጎል የህዋሳቶቹ ፎቶ የተነሱበት እንደምታዩት እዛ የዚህኛው ሰው አንጎል ላይ ብዙም ስራ የለም። ቢጫውም ደብዝዟል፣ አንሰዋልም፣ በቁጥርም ያንሳል በጣም። ይሄ ሰፍቷል፣ ጥቁሩ በጣም ሰፍቷል ማለት ሞተዋል፣ እዚጋ ያሉት ህዋሳቶች ሞተዋል። እና ይሄ ከባድ የሆነ ጉዳት ነው። መቼ አንድ ሰው አንጎሉ እንደዚህ ከተጎዳ በእነዚህ በአደንዛዥ እጾች የተነሳ ከባድ ጉዳት ደርሶበታል ማለት ነው። ምናልባትም የማይመለስ ጉዳትም ሊሆን ይችላል። ወደ ሁለተኛው ደግሞ ጥያቄ ስንመጣ መድኃኒት በራሳችን ፍላጎት መውሰድ እንችላለን ወይ ለሚለው መልሱ አንችልም ነው። ይህም ቅድምም እንደተናገርኩት ሐኪም ትዕዛዝ መስጠት አለበት እንጂ እኛ አናቅም። ሰው ሌላ ሰው እንደዚህ እንዲተሰማኝ እንዲተሰማኝ ስላሉ በቃ ይሄ ያኔ እኔም ስለረዳኝ ሐኪሙ ይሄን ስላለኝ እንደኔ ስለሆነ የሚሰማሽ ይሄን መውሰድ አለብሽ ብለን እኛ መስጠት አንችልም። ምክንያቱም አናቅም፣ ውጤት መታየት አለበት። ሌላ በሽታስ ቢሆንስ እና የምንሰጣቸው መድኃኒት የበለጠ ቢጎዳቸውስ? ስለዚህ ሁሌ ሐኪም ማዘዝ ይኖርበታል። ከዛም ለሶስተኛው ጥያቄ መድኃኒት ስንወስድ ምን ጥንቃቄዎች መውሰድ ይኖርብናል ለሚለው፣ ስለዚህ አደንዛዥ እጹም እንዳወራ ነው። አንደኛ ነገር ሐኪም ማዘዝ አለበት። ሁለተኛ ነገር ደግሞ ሐኪሙ ትዕዛዙ ላይ በሚለው መሰረት ነው መዋጥ ያለብን። በቀን ሶስቴ ነው፣ በቀን ሁለቴ ነው፣ በቀን አንዴ ነው፣ እሱ መከተል አለብን። በየስምንት ሰዓት ነው የሚዋጠው ወይስ በየ24 ሰዓት ነው የሚዋጠው? እሱን መከተል አለብን። ምክንያቱም የመድኃኒቱ አመጣጠን ራሱ ለዛ በሽታ ተብሎ ነው የተሰራውና በአመጣጠኑ ልክ ነው መውሰድ ያለብን እንጂ እንደፈለግ ነው መውሰድ አንችልም። ማብዛትም መቀነስም ሊጎዳን ይችላል። ከቀነስ ነው ላይሰራ ይችላል፣ ካበዛ ነው ደግሞ ሱስ ሊያመጣ ይችላል፣ ወይም ሌላ ጉዳት ሰውነታችን ላይ ጉበታችን ላይም ሊያመጣ ስለሚችል ሁሌ መድኃኒት ስንወስድ በጣም መጠንቀቅ ይኖርብናል። እና ባዮሎጂ በሕክምና ኢንዱስትሪ ውስጥ የሕክምና እውቀትን ያሻሽላል፣ የተሻለ ሕክምና ዘይቤዎችም ቴክኒኮች እንዲኖሩ ያደርጋል፣ የተሻለ መድኃኒቶች ወይም ድራጎች እንዲመረቱም እንዲሰሩም ጥናቱም እንዲስፋፋ ያደርጋል ማለት ነው።